በሕይወት ዘመንህ ልብ ገዝተህ ጊዜ ሰጥተህ ስሜትህን ተቆጣጥረህ ያለምንም ግፊትና ጫና ለረጅም ጊዜ ልታዳምጠው የሚገባው ሰው ራስህን ነው። ማንም መጥቶ የውስጥ ንግግርህን አያስተጋባልህም። ማንም ለአንተ የግል ንግግር ግድ የለውም። ራስን ማክበር ማለት በቀላሉ ለራስ መታመን ማለት ነው። ቀላል እንዳልሆነ ግልጽ ነው። የምር እውን መሆን የሚችሉ በእርግጥ ተጨባጭ ለውጥ ማምጣት የሚችሉ የማይመስሉ ሐሳቦች ደጋግመው ሊመጡብህ ይችላሉ። ምናልባትም ያለፈው ታሪክ ከባድ ክስተቶች በትዝታ መልክ ሊታወሱህ ይችላሉ። በእነዚህ ሐሳቦች ዙሪያ ምን ማድረግ እንዳለብህ ካላወቅ ራስህን ለማክበርም ሆነ ራስህን ለማስከበር የምታደርገው ጥረት አደጋ ውስጥ ነው። በተግባር ራስህን ማክበር እስካልጀመርክ፣ በሥራ ለቃልህ መታመን እስካልቻልክ፣ ረጅሙን ጊዜህን ከራስህ ጋር ብቻ ማሳለፍ ካልቻልክ፣ ዓለም በሂደት የራስህን ማንነት እያሳጣች ክብርህን እየገፈፈች መካከለኛ ወይም ከመካከለኛ የወረደ ሰው ታደርግሃለች። አዎ ጀግናዬ፣ ራስህን አክብር። በምንም ነገር ዙሪያ የምታራምደው እምነት ይኖርሃል። እምነትህ እስከ ምን ይገፋሃል? ወደ ምን ይመራሃል? በራስህ ላይ ያለህ እምነት ምን ያህል ነው? የሐሳቦችህ ግዝፈት፣ የውስጥ ጩኸትህ ውስብስብነት ምን ያህል ያስፈራሃል? ዋናው ትግልህ ዓለምን ለመቀየር ሳይሆን ራስህን፣ የገዛ አስተሳሰብህንና ሕይወትህን ለመቀየር እንደሆነ አስታውስ። ክብር ሰርተህ የምታገኘው መሥዋዕትነት ከፍለህ የሚሰጥህ እንጂ ማንም በሐዘኔታ የሚያበረክትልህ ስጦታ አይደለም። ስለ ራስህ ያለህን አመለካከት እስካልቀየርክ ምንም ነገር በሕይወትህ ሊቀየር አይችልም። ማንም ሰው የውጭ ጠላቱን ሸሽቶ ሊያመልጠው ይችላል፣ ነገር ግን በፍጹም ከገዛ ማንነቱ ተሸሽጎ ማምለጥ አይችልም። ወይ ራሱን አዳምጦ ፍላጎቱን ተረድቶ ክብሩን ይጨምራል፣ ወይም ራሱን እየሸሸ ሐሳቦቹን እየናቀ በታሪኩ እየተሰቃየ ክብሩን ያሳንሳል፣ ማንነቱን ያኮስሳል። ሁሌም ቢሆን ምርጫው የራሱ የባለቤቱ ነው። አዎ ራስን የማክበር ጉዞ የብቸኝነት ጉዞ ነው። ምናልባትም አብሮን ከመጓዝም በላይ ማንም ተመልካች እንኳን ላይኖር ይችላል። ስለ ራሳችን የምናውቀውን እናውቃለን። ሁኔታችንን እንረዳለን። አቅማችን ይገባናል። ጥረታችን የት እንደሚያደርሰን ግልጽ ነው። መረዳት ባለብህ ልክ ራስህን ስለ መረዳትህ እርግጠኛ ሁን። ሁሌም የተሻልክ ሰው ትሆን ዘንድ የሚጠበቅብህም የተሻለ ነገር እንደሆነ ይወቅ። ራስህን ለማግኘት ከሰው መለየት ካለብህ ተለይ። ከዓለም ውካታ መውጣት ካለብህ ውጣ። ግራ ከሚያጋባህ አካባቢ ራቅ። ራስህን ነፃ አድርግ። ከራስ ጋር ረጅም የተረጋጋ ጊዜን አሳልፍ። በምንም መንገድ ለራስ ያለህን ክብር እንዳታጣ። ውድቀት፣ ስብራት፣ ፍርሃት፣ የበታችነት የተባሉ አሉታዊ ስሜቶችና ክስተቶች በዋናነት የሚመነጩት አንተ ለራስህ ከምትሰጠው ቦታና ክብር እንደሆነ አስታውስ። ራስህን በሚገባ ማወቅ እስከቻልክና ለራስህ በቂ እንደሆንክ እስኪሰማህ ድረስ ዋናው ጉዳይ አንተ ከራስህ ጋርና ከእግዚአብሔር አምላክህ ጋር ያለህ ግንኙነት እንደሆነ ወቅ። የተስተካከለ ለአውሎ ንፋስ ያልተጋለጠ ውቅያኖስ የተዋጣለት መርከበኛ ሊፈጥር አይችልም። አልጋ በአልጋ የሆነ ሕይወት ጥበበኛን አይፈጥርም። ጥበብ ያለችው በፈተና ውስጥ ነው። እውቀትና እድገት የሚገኘው በመሰናክል ከተሞላው ጉዞ ነው። ዛሬ ፍልሚያ ውስጥ ከሆናችሁ እያደጋችሁ እንደሆነ እወቁ። ዛሬ በሕይወት እየተፈተናችሁ ከሆነ የተሻለ ነገር እየጠበቃችሁ እንደሆነ እመኑ። ከባዱን ጦርነት ያሸነፈ ጦረኛ የሚበረከትለት ማዕረግ፣ የሚያገኘው ክብር እጅጉን የተለየ ነው። ሕይወትም አብዝቶ በመፋለም ፈተናዎቿን ላለፈ ሰው የተለየ ክብርና ቦታን ትሰጣለች። በሂደት አንድ ነገር ይገለጥላችኋል። ቀላል የተባለው አካሄድ እያደር ሲያሰንፋችሁ
የተመቻቸው ጉዞ በሂደት ዋጋ ሲያሳጣችሁ ታስተውላላችሁ። የሚበጃችሁን ፈጣሪ ያውቃልና በመከራ መሃል ለላቀው በረከት ተዘጋጁ። ለተሻለው ክብር ራሳችሁን አዘጋጁ። አዎ ጀግናዬ፣ ሸሽተህ አታተርፍም፣ ተደብቀህ አታድግም፣ እያማረርክ አትቀየርም። ይልቅ ለየትኛውም ፍልሚያ ራስህን አዘጋጅ፣ መንፈስህን አጠንክር፣ ወደ ድል ራስህን አቅርብ። ዛሬ ካለህ የተሻለ እንደሚገባህ እመን። ያሰብከው ላይሆን ይችላል፣ ምኞትህ ላይሞላ ይችላል፣ እቅድህ ላይሳካ ይችላል፣ ነገሮች በፈለግከው መንገድ ላይሄዱ ይችላሉ። ነገር ግን በዚህ ሁሉ ባልተመቻቸ አካሄድ ያንተ እድገት አያቆምም። ምንም ቢሆን እየተንቀሳቀስክ ነው። ምንም ቢፈጠር የቻልከውን እየጣርክ ነው። ምንም ቢመጣብህ ወደፊት እየተጓዝክ ነው። የቆምክ ዕለት ሕይወትህ እንደምትቆም አስተውል። የተሻልክ የመሆን ፍላጎት ስታጣ እድገትህ የኋሊት እንደሚሆን አስተውል። ሕይወት በየጊዜው እድል በማይመስሉ አስደናቂ እድሎች የተሞላች ነች። ሕይወት ፈተና በመሰሉ በረከቶች የተከበበች ነች። ሁሉን በምክንያት የመጠቀሙ ድርሻም የእኛ የባለቤቶቹ ነው። አዎ የትኛውም ፈተና በስተመጨረሻ የራሱ ውጤት ይኖረዋል። ማንኛውም ውጣ ውረድ በስተመጨረሻ ለድል ያበቃል። ለዚህ ነው ጽናትን እንደ ብቸኛ ምርጫ የምትወስደው። እያንዳንዱን የግል ጦርነት ማሸነፍ በአደባባይ ለድል እንድትበቃ ያደርግሃል። ሁላችንም ልክ እንደ ከባዱ ቀላልና የተመቻቸ ምርጫ አለን። ከፍተኛ ዋጋ እንደሚያስከፍለን ከአደጋ የጸዳና የተመቻቸ መንገድ አለን። ለተሻለ ስፍራ የሚያበቃንን ምርጫ የምንመርጠው ግን እኛው ራሳችን ነን። ጨለማውን መርጦ ለአስፈሪው ጨለማ የሚያመሰግን ጠንካራ ሰው አለ። ከምቾት አደጋን መርጦ በምርጫው የሚኮራ ሰው አለ። ስጋት ከሌለው አካባቢ አስፈሪና በውጣ ውረድ የተሞላ አካባቢ ውስጥ ራሱን የሚያስገባ የላቀውን ስኬት የተጠማ ደፋር ሰው አለ። በምርጫችሁ ደጉ። ሊፈትናችሁ የመጣን አጋጣሚ እንደ ዕድል ተጠቀሙት። እውነት ሁሌም እውነት ነውና ይህን እውነት ሳትቀበል ወዴትም ለመሄድ አትሞክር። ሕይወት ይክበድ፣ ፈተና ይብዛ፣ ሰዎች ይጥሉ፣ በተደጋጋሚ ውድቀት ያጋጥም፣ ያሰብከው አይሳካል፣ በሌሎች ተቀባይነት አታገኝ፣ ባለህበት ሁኔታ ምቾት አይሰማ፣ ከነዚህም ውጪ ሌላም ሌላም ሁን። ራስህን መውደድ እስካልቻልክ ድረስ መቼም የሰመረ ሕይወት ልትኖር አትችልም። እንዴትም ዕጣ ፋንታህን መወሰን አትችልም። ራስህን ችጋራም አድርጌ የምትመለከት ከሆነ ካንተ በብዙ እጥፍ በችግር የሚሰቃዩ መኖር ሰቀቀን የሆነባቸው አንዴ በልቶ ማደር ቅንጦት የሆነባቸው በሚሊዮን የሚቆጠሩ ሰዎች አሉ። አንተ ጤና ኖሮ የምትበላው ሳታጣ መጠለያ እያለ ስራህን በአግባቡ እየሰራህ ገና ለገና በአካባቢህ ያሉ ሰዎች ትንሽ ከአንተ የተሻለ ኑሮ ይኖራሉና ራስህን እንደ የበታችና ዋጋ ቢስ አድርገህ የምትመለከትበት ምክንያት የለም። ማንም ስለሆንክ ፈጣሪ ላንተ አያዳላም። እነርሱም ማንም ስለሆኑ አደጋ አይዳርጋቸውም። ሁላችንም መፈጠር ባለብን ገጽታ ማንነትና ቦታ ተፈጥረናል። እንዴትም ይሄን የመቀየር ስልጣኑ ሊኖረን አይችልም። አዎ ጀግናዬ፣ ለራስህ ደህንነት ብለህ አቅምህን ወቅ። ለፈጣሪህ ክብር ብለህ እንከንህን እየቆጠርክ አትኖር። ሰው ሆኖ በእግዚአብሔር አምላክ አምሳል ከመፈጠር የሚልቅ ምን አይነት ክብር፣ ምን አይነት መመረጥስ ሊኖር ይችላል? አንዳንዶች ራሳቸውን ላለመውደድ የአፍንጫቸውን ርዝመት ይጠቅሳሉ። ጥቂቶች የቁመታቸውን ርዝመት ወይም እጥረት ይጠቅሳሉ። አንዳንዶች የተወለዱበትን ቤተሰብ ወይም ያደጉበትን ማህበረሰብ ወቃሽ ሆነው ይገኛሉ። ነገር ግን አንድ ነገር ረስተዋል። ወቀሳና እንከን መፈለግ በፍጹም ያለውን እውነታ መቀየር አለመቻሉን። አንድ የሰውነት ክብሩ የገባው ሰው በፍጹም
ከሰውነቱ ወርዱ ፈጣሪ በሰጠው ገጽና ቁመና ሊያፍርና ሊሸማቀቅ አይችልም። የወንድነት መለኪያ ርዝመት ወይም ግዝፈት ያደረገው አካል የለም። ዋናው የወንድነት መለኪያ ስብዕና፣ ወኒ፣ በራስ መተማመንና ጠባቂነት ነው። ማንም የሴትነትን ልኬት በቅርጽና በተክለሰውነት የገደበ የለም። ሴትነት ስብዕና ነው፣ ርኅራሄ ነው፣ ብልሃት ነው፣ አርቆ አሳቢነት ነው። ከሚታየው በላይ ለማይታየው ውስጣዊ ማንነት ቅድሚያ መስጠት በእርግጥም የአንድ ሰው የጥራቱ ልክ ነው። ከሰውነት ወርዶ በውጫዊ ገጽታ ራስን ማዋረድ ተገቢ አይደለም። ማናችንም ራሳችንን ማክበር እስካልቻልን ድረስ በማንም ዘንድ ክብር ሊኖረን አይችልም። ማናችንም ለራሳችን ቦታ እስካልሰጠን ድረስ ማንም ቦታ ሊሰጠን አይችልም። ባለቤቱ በአግባቡ ያልያዘውን ነገር ማን ይፈልገዋል? ማንም። ለራሳችን ከኛ በላይ የሚቀርበው ሰው የለም። ከቅርበቱም አንጻር ከልቡ ወዶ ሊቀበለው የሚችል አካል የለም። አንድ ሰው ሕይወት ከየአቅጣጫው የምትገፋው ሳያንስ እንዴት ራሱን በመግፋት ዳግም ያስጨንቀዋል? እንዴት በራሱ ላይ ጨክኖ የራሱ ጠላት ሊሆን ይችላል? አንተ ዝቅ በማለትህ፣ ራስህን በማዋረድህ፣ በሰዎች ፊት በመሽቆጥቆጥህ፣ ሁሌም ከእነርሱ ያነስክና ለክብራቸው እንደማትመጥን በማሳየትህ ካንተ ከራስህ ውጪ አንድም ሰው እንደማያዝንልህ አስታውስ። ሁሉም ሰው የሚኖረው ለራሱ ነውና መቼም ለራስህ መኖር የሚከብድህ፣ ራስህን በመናቅ ሰዎችን ለማስደሰት የምትጥር ምስኪን ልፍስፍስ ሰው ሆነ እንዳትገኝ። ክብርህን ጠብቅ። ዘመንህን ሙሉ በሰውነትህ አጌጥ። ሲያጡ ሁሉም ይወዱሃል። ካመለጥካቸው በኋላ ደጋግመው ያስቡሃል። አለመኖርህን ሲያስቡ ዋጋ ይገባቸዋል። ባለመኖር ውስጥ የምንም ዋጋ ይጨምራል። እያለህ ርካሽ አትሁን። ሁሉም ቦታ እየተገኘ ዋጋህን አታሳንስ። ብርቅ ብቻ የሚወደድበት ዓለም ላይ እንዳለ አስተውል። ማንም ከመብዛትህ የተነሳ እንዲሰለች አታድርግ። እከበር ዘንድ ምን ላድርግ ብትል ለማንም በቀላሉ አትገኝ። ማንም አሳንሶ እንዲመለከት አትፍቅድ። አሸርጋጅና ተሽቆጥቋጭ አትሆን። ማንነትህን በሚወደደውና በሚከበረው መንገድ ገንባው። የግድ አንድ ተፈላጊ የሚያደርግህ መገለጫ ሊኖር እንደሚገባ እወቅ። በሌሎች ለመፈለግ አስቀድሞ ራስን መፈለግ የግድ ነው። አዎ ጥቅናዬ፣ በቀላሉ የምትተካ ዋጋ ያነሰ የራስ መገለጫ ቀለም የሌለ ዋጋ እዚህ ግባ የማይባል ለራስ ያነስክ በሰዎችም ዘንድ የተናክ ርካሽ ሰው አትሁን። በፍጹም ጣት መጠቋቋሚያና የደካማነት ምሳሌ ሆነ እንድትጠቀስ አትፍቀድ። አንድ ነገር እጅ ላይ አለ። እሱም ለራስህ የምትሰጠው ክብርና ቦታ ነው። ከሰዎች ጋር በፍቅር ትኖራለህ፣ ትወዳቸዋለህ፣ ማንነታቸውን ትቀበላለህ፣ ከልብ ታከብራቸዋለህ፣ በምታስፈልጋቸው ሰዓት ከጎናቸው ትቆማለህ። ነገር ግን በምንም መንገድ ተፈላጊነት የሚያሳጣህን ተግባር አትፈጽምም። ሰዎች አብዝተው ሊንቁ ይችላሉ። በሰዎች ልትገፋና ልትንቋሸሽ ትችላለህ። ነገር ግን ትልቁ ጉዳይ በዚህና ከዚህ በከፋው ሁኔታ ውስጥ አንተ ራስህን የምትመለከትበት መንገድ ነው። አዎ፣ አንድ ሰው ዋጋህን ስላሳነሰ ዋጋህ አይወርድም። ማንም ስለናቀህ የተናቀህ አትሆንም። የትኞቹም ሰዎች ስራህን ቢያንቋሽሹት አንተ እስካመንክበት ድረስ በፍጹም አትረበሽም። የምትመራበት ልኬት ራስ ጋር እንደሆነ አስታውስ። ያንተ ስራ ክብርህን ከሰዎች መጠበቅ ሳይሆን የተከበረ ማንነትን ገንብቶ መገኘት ነው። ትልቁ ቁም ነገር እዚህም እዛም መገኘት ሳይሆን በተገኙበት ጥቂት ስፍራ የራስን አሻራ ማስቀመጥ መቻል ነው። ተፈላጊነት የሁሉም ሰው ምኞት ነው።
ነገር ግን የሚያገኙት ተፈላጊ ማንነትን የገነቡት ብቻ ናቸው። ክብር የሁሉም ሰው የውስጥ ጥማት ነው። ነገር ግን የሚያገኙት ራሳቸውን አክብረው የሚያስከብሩ ብርቱ ሰዎች ብቻ ናቸው። ከራስ ሚዛናትንስ ዋጋህን ጨምር። በቀላሉ በሰዎች የምትጠቃ ሆና ትገኝ። ዓለም ያስተማረን አንድ ነገር አለ። ለምንጠየቀው ነገር በሙሉ እሺ የማንል፣ በተባለው ሁሉ የማንስማማ፣ ሰው በመረጠልን የማንጓዝ፣ የራሳችን አቋም ያለን፣ ራሳችንን መሆን ከፈለግን፣ ከሰው በላይ ራሳችንን ማስቀደም ከጀመርን መጥፎ ሰዎች ነን። ማንም ሰው ጥሩ ለመሆን የግድ በተባለው ነገር በሙሉ መስማማት አለበት። በሰዎች ለመወደድ ሁሌም ለነርሱ እንደ ባሪያ መታዘዝ ማገልገል አለበት። እሺ ማለትን እንደ ግዴታ መቀበል ይኖርበታል። ነገር ግን ይህ አስተምህሮ ምን ያህል አዋጭ ነው ብላችሁ ታስባላችሁ? ምን ያህል ርቀትስ የሚያስኬድ ይመስላችኋል? መልካምነታችን የግድ ሰዎችን በምንጠቅመው ልክ መመዘን አለበትን? በራሱ የተበሳጨ ሰዎችን ለማስደሰት የሚጥር ሰው እንዴት ጥሩ ሰው ሊባል ይችላል? ዓለም የሚጠቅማትን ታስተምራለች። ማንም ብቻውን መቆም እንዲችል አታበረታታም። ማንም አቋም እንዲኖረው የራሱን ዓላማ እንዲያሳካ አትፈልግም። ነገር ግን መልካምነት የሚጀምረው ከሌላ ከማንም ሳይሆን ከራስ ነው። አዎ ጀግናዬ፣ ጥሩ ሰው ነህ። ሰዎችን እምቢ ብለህ ራስህን እሺ ስላልክ ጥሩ ሰውነትህ አይቀየርም። በራስህ መንገድ ብትጓዝ፣ የራስህ አቋም ቢኖርህ፣ ራስህን ብታስቀድም፣ ከማንም በላይ ራስህን ብትወድ፣ ለራስህ ክብር ቢኖርህ፣ መልካምነትህን ቢጨምረው እንጂ በፍጹም ሊያጎድለው አይችልም። ለራሱ ጥሩ ያልሆነ ሰው ለሌላም ጥሩ መሆን ቢፈልግ እንኳን ከልቡ ሳይሆን እያስመሰለ ነው። አንዳች የምታተርፈው ነገር ሳይኖር እንዲሁ ሳታምንበት በይሉኝታ ተገዝተ እሺ በማለት ለጊዜው ለሰዎች ጥሩ ሰው እንደሆንክ ይሰማ ይሆናል። ወደ ራስህ ስትመለስ ግን ወቀሳውን ትጀምራለህ። በራስህ ታዝናለህ። በስራህ ትጸጸታለህ። ምን ያህል ራስህን እንደበደልክ ይገባሃል። እሽታ ወጥመድ ነው። ያስርሃል። ቆልፎ ይይዝሃል። ዓላማህን እንዳታሳካ፣ የፈለግከውን እንዳታደርግ፣ ራስህን እምቢ እንድትል ያደርግሃል። ሁሉንም ነገር እሺ በማለት ከምታገኘው የምታጣው ነገር በጣም ብዙ ነው። አዎ እምቢታ ምርጫ እንጂ ግዴታ አይደለም። እምቢ የምትለው የጠየቀህን ሰው ለማስቀየም ወይም የተፈጠረልህን አማራጭ ጠልታ አይደለም። እምቢ የምትለው ራስህን ለመጠበቅ ነው። እምቢ የምትለው ራስህን ሙሉ ለሙሉ ለዓላማህ ለመስጠት ነው። ለጊዜው የሚያስጎመጅ ደሞዝ ያላቸውን ስራዎች ልታገኝ ትችላለህ። ነገር ግን ለዓላማህ ብለህ እምቢ ብትላቸው አንተ የነዛን አጓጊ ደሞዞች ተቀባይ ከመሆን ወደ ከፋይነት የማትቀየርበት ምክንያት አይኖርም። ለሰው ጥሩ መሆን መልካም ነው። ራስን እያስጨነቁ ጥሩነት ግን የለም። ከምንም ከማንም በፊት ምን ማስቀደም እንዳለብህ ካላወቅ፣ ለምን እሺ ማለት ማንን እምቢ ማለት እንዳለብህ ካላወቅ፣ የምትፈልገውን ሕይወት የመኖር እድልህ በጣም ጠባብ ነው። ለሰዎች ጥሩ ሆነ ከመታየት በፊት ለራስህ ጥሩ ሁን። ሰዎች እንዲወዱ ከመጠበቅ በፊት ራስህን ውደድ። ብዙ ውድ የተባሉ ነገሮችን የምትገፋለት፣ ብዙ ሰዎችን የምታስቀይምለት፣ በልበ ሙሉነት ዋጋ የምትከፍልለት ራስን የማሳደግ ዓላማ እንዳለ አስታውስ። ስንት ያለ ቦታው ሲገባ፣ የማይመጥነው ስፍራ ሲገኝ፣ ለማይመጥነው ሲሰጥ የሚባክን ነገር ታውቃላችሁ? ገንዘብ፣ እውቀት፣ ጊዜ፣ ሌላም ሌላም።
እንዲሁ ፍቅርም ከሚባክኑ ስጦታዎቻችን ውስጥ አንዱ ነው። የማይገባችሁን ሰው አፍቅራችሁ ስትሰቃዩ ፍቅራችሁን ለማይገባው ሰው ሰጣችኋልና በሌላ መንገድ ያባከናችሁት ነው። ምናችሁንም ለመቀበል ዝግጁና ፍቃደኛ ያልሆነ ሰው ፍላጎታችሁን በግድ እንዲቀበል ራሳችሁንና ሰውየውን ስታስጨንቁ ፍላጎታችሁ ያለምንም ምክንያት እየባከነ ነው። የትኛውም ትግል ምክንያት ባይሆንም ትርፍ አልባው አስጨናቂውና ዋጋ ቢሱ ትግል ግን ምክንያት ነው። ሰው ፍላጎቱን ሊያሳካ ላይታች ይላል፣ ይወጣል፣ ይወርዳል፣ ራሱን አሳልፎ እስከ መስጠትም ይደርሳል። ለማን ራሱን አሳልፎ እንደሚሰጥ ካላወቀ ግን ውድቀቱ የማይሆን ይሆናል። አዎ ጀግናዬ፣ ፍቅርም ይባክናል። የተቀጣጠለው ገደብ አልባው የታፈነው መውደድም ዋጋ ያጣል፣ ይንኮታኮታል፣ ትርፍ አልባ ይሆናል። ከሶስቴ በላይ አከታትለ ደውለ የማይነሳን ስልክ ለማስገደድ ብትጥር ሸክሙ የራስ ነው። ለረጅም ጊዜ ደጇ ስትጠና ፍላጎትህን ስታሳያት ስሜትህን ስታስረዳት ሰንብተ ትኩረት ከተነፈክ ችላ ከተባልክ ፍቅር ምላሽ ካጣ በጊዜ መንገድህን መቀየሩ የራስ ኃላፊነት ነው። ምንም የሚሰጥ ነገር ሊኖር ይችላል። ምንም እጹብ ድንቅ የምታጋራው ስጦታ ሊኖር ይችላል። የትኛውንም ዓለምን የሚያስደምም እንቁ በእጅህ ሊገባ ይችላል። ያለ ቦታው ሲቀመጥ ግን ከምንም አንሶ መና የሆነ ብክነትን ብቻ የሚያስከትል የሚሆንበት ጊዜ ይኖራል። ንጉሥ በሀገሩ ንጉሥ ነው፣ በሰው ሀገር ግን መደበኛ የሀገሬው ነዋሪ ነው። ፍቅርህም ለሚገባው ሰው ሲሰጥ የምድራዊ ገነት መፍጠሪያ መሳሪያ ነው። ለማይገባው ሲሰጥ ግን ምድራዊ ሲኦል ውስጥ የሚከት ይሆናል። አዎ አንዳንድ መልካም ነገሮች በደፈናው መልካም ይሆናሉ። አንዳንዶች ግን በቦታና በሁኔታ ይገደባሉ፣ መልካምነታቸውንም ያጣሉ። የፍቅር መጥፎ የለውም። ምንም እንኳን የፈለገውን ምላሽ የመስጠት ምርጫ ቢኖረውም የሚፈቅረው ሰው ግን መጥፎ ሊያደርገው ይችላል። ያለምንም ጥርጥር አብዝተህ ደጅ ጸንተህ በጎና ፍጹም እንከን አልባ ምላሽ ሊሰጥህ የሚችለው እግዚአብሔር አምላክ ብቻ ነው። የሰጠኸውን ለመቀበል ራስህን ብታዘጋጅ ስብራቱ ለራስህ ነው። ፍቅር ሲባክን፣ መውደድህ ትርጉም ሲያጣ፣ እንክብካቤ ከንቱ ልፋት ሲሆን ማንነትህን ያሳንሳልና ዋጋህን ያወርደዋልና ከሚባክን ፍቅር ራስህን ጠብቅ። ለብክነት የሚሆን ጊዜም ሆነ ስሜት እንደሌለ ራስህ አስምረህ ንገረው። በአንድ የእግር ኳስ ሜዳ ውስጥ የሚጫወቱ ተጫዋቾች 22 ናቸው። በቀጥታም ይሁን በተለያየ መንገድ የሚመለከታቸው ህዝብ ግን በሚሊዮን የሚቆጠር ነው። በቴሌቪዥን መስኮት ፕሮግራሞችን የሚያስተላልፉ ሰዎች ጥቂት ናቸው። በየቤቱ ፕሮግራሙን የሚከታተለው ሰው ግን እልፍ ነው። አንድን ሆቴል የሚከፍት ሰው አንድ ወይም ጥቂቶች ናቸው። የሚጠቀሙበት ግን ብዙ ሰዎች ናቸው። ከአብዛኛው ሰው እንደ አንዱ ራስህን የምትመለከት ከሆነ ሁሌም ተገልጋይ እንጂ አገልጋይ ልትሆን አትችልም። አገልጋይ ካልሆንክ ደግሞ በምንም መንገድ የህይወት ደረጃህን ማሻሻል አትችልም። ብዙዎች የሚሰራውን ይተቻሉ፣ ለመስራት ግን ፍቃደኛ አይደሉም። ብዙዎች ከራሳቸው ሐሳብ በላይ ብዙዎች ያመኑበትን ይቀበላሉ። ተነጥሎ መውጣትን፣ በራስ መንገድ መጓዝን እንደ ጦር ይፈራሉ። ብዙ ሰው ራሱ አሸንፎ ማስጨብጨብ እየቻለ ዘላለም ለሚያሸንፈው ሰው እያጨበጨበ መኖርን መርጧል። አዎ ጀግናዬ፣ ተለይቶ መውጣት ድፍረት ይጠይቃል። ነገር ግን መለየት ካልቻልክ የአብዛኛው ዕጣ ይገጥመሃል። ከተለመደው አካሄድ ማፈንገጥ አይን ውስጥ ያስገባል፣ ለብዙ አደጋ ያጋልጣል፣ የተለየ ስም ያሰጣል። ነገር ግን ከተለመደው መንገድ ካልወጣ የተለየ ነገር ልታገኝ አትችልም። ጥቂት አስጨብጫቢዎች ባሉበት ዓለም
ጥቂቶቹ ጎራ ካልተቀላቀልክ ዘመን በሙሉ ባጨብጫቢነት ሲያልቅ ትመለከታለህ። ጥቂት አስከታይ ብዙ ተከታይ ባለበት ዓለም መከተልህን አቁመ ራስህን ወደ አስከታይነት ካልቀየርክ ሁሌም አውሪንጅ አድራጊ ሆነ ልትገኝ አትችልም። ዓለም ክብርን አጥብቀው ለሚፈልጉ ከልባቸው ዋጋ ለሚከፍሉለት ለርሱ ብለው እስከ መጨረሻው ለሚታገሉ ሰዎች የመስጠት ችግር የለባትም። ተፈጥሮ ፍላጎትህን ታከብራለች። ከአብዛኛው ጎራ ሆነ አድናቂና ተከታይ ብቻ መሆን የምትፈልግ ከሆነ ሁሌም በሯ ክፍት ነው። ከአብዛኛው ተለይተ ጥቂቱን መርጠ ራስ መንገድ መጓዝ ከፈለክም ማንም የሚያስቆም ሰው የለም። አዎ መለየትን አትፍራ፣ ከጥቂቶቹ ተቀላቀል። አሸናፊነትን አትሽሽ፣ ዋጋ ከፍለህ በእጅ አስገባው። የሚያዋጣህን ምርጫ ስትመርጥ፣ የሚበጅህን ውሳኔ ስትወስን፣ በፈለግከው መንገድ መጓዝ ስትጀምር ብዙ ሰው ቢያይህም የሚያስተውለው ጥቂት ነው። ዛሬ ተጽዕኖ መፍጠር የቻሉ፣ ዛሬ ተሰሚነት ያላቸው፣ ዛሬ ሕዝብ ከልብ የሚወዳቸው፣ ዛሬ የአሸናፊነትና የጽናት ተምሳሌት የሆኑ ሰዎች የሆነ ጊዜ እንዳንተው ለአሸናፊዎች የሚያጨበጭቡ፣ የብዙሃኑን ሐሳብ የሚያስተጋቡና ሂዱ በተባሉበት የሚሄዱ ነበሩ። ነገር ግን እነርሱም አሸንፈው ማስጨብጨብና መደነቅ እንደሚችሉ ባመኑ ጊዜ የአሸናፊነት ጉዟቸውን በአምላካቸው ድጋፍ ጀመሩት። ለዓመታት ያለማቋረጥ ተጓዙ። ብዙ ጫናዎችን ተቋቋሙ። ደጋግመው በተስፋ መቁረጥ ተፈተኑ። በስተመጨረሻ ግን እንደ ቀደሙት ተምሳሌቶቻቸው የአሸናፊነቱን መድረክ መቆጣጠር ቻሉ። ጥቂቶች ደፍረው የሚመርጡትን መንገድ ለመምረጥ አታመንተ። ለፈተናዎች ራስህን አዘጋጅ። ተለይቶ በመውጣትም ጥቂቶች የደረሱበት ስፍራ ራስህን አስቀምጥ። ሕግ በሌለበት ገደብ አልባ ነፃነት ይነግሳል። ገደብ በሌለው ነፃነትም ነፃነት በራሱ የለውጥና የእድገት ጸር ሆኖ ይገኛል። ነፃነትን የሚጠላ ሰው የለም። እንደፈለጉት መኖር፣ የፈለጉትን ነገር በፈለጉት ጊዜ ማድረግ፣ ለጊዜያዊ ደስታ ራስን መስጠት፣ ሁሌም መሳቅ፣ መጫወት፣ ቀላል ስራ መስራት ቢሆንልን የሁላችንም ምኞት ነው። ነገር ግን ምኞት ሁሉ አይጠቅምም። በሰዓቱ የሚያስደስት በሙሉ ሕይወትን አይቀይርም። ነፃነትም እንዲሁ ለጊዜው ደስታ ይሰጥ ይሆናል እንጂ እሴት ወይም ቫሊው ያለው ሕይወት ለመኖር አያስችልም። ለራስህ ስርዓት ካላበጀህ ለውድቀትና ለብክነት ራስህን እያዘጋጀህ ነው። ስርዓት ወይም ሲስተም ሳይኖር ይህ ነው የሚባል ውጤት አይኖርም። በዚህም ጊዜ ነፃነት የተመሳሳይ ሕይወት ስር ውስጥ ይከታል። አዎ ቴክኔ፣ ነፃነት እስኬት ነው። ለራስህ ነፃ ፍቃድ የምትሰጠው፣ ሕይወትህን የምታራምደው፣ ባሰኘ መንገድ ሕይወትህን የምትመራው እስኬት ነው። ለራስህ የምትሰጠው የበዛው ነፃነትህ ለሚበጅ ስኬት ያበቃ ይሆን? ራስን መውደድ መገለጫው ራስን ነፃ በማድረግ ሳይሆን በተቃራኒው ራስን በመግዛትና ለራስ ፍላጎቶች ገደብ በማበጀት ነው። ቀላል ሕይወት መኖር ነፃ በመሆን ውስጥ ነው። ስርዓት የሌለውና በሕግ የማይመራ ነፃነት ግን ከቀላሉ ይልቅ እያደር ለከባድና ሸክሙን መቋቋም ለማንችለው ሕይወት አሳልፎ ይሰጠናል። እንደፈለግ መኖር ትችላለህ። ፈታ ብትን ማለት ያንተ ምርጫ ነው። ነገር ግን ከዛስ በኋላ ምን ይመጣል? ስኬት፣ ደስታ፣ ክብር ወይስ ውድቀት፣ ዋጋ ቢስነትና ሐዘን? አዎ ነፃነትህን ገድበው፣ ራስህን የምትመራበት ሕግ አስቀምጥ። በነዱሃችን ነዳ፣ ያማረህን ሁሉ አታድርግ። እንዳሰኘህ በዘፈቀዳ ትኖር።
ለውጤት የሚያበቃህን ስራታ ወጭ ዛሬ ለሚያበቃ ደስታ ቀሪ ዘመንህን አሳልፋት እስጥ የምትፈልገውን ውጤት ለማምጣት የማይጠቅሙን ጥቃቅን ስራዎች እየሰራ በየጊዜው ትኩረትህን በማይሆኑ ጉዳዮች ላይ እየበተንክ ስኬትን እየፈለግ ነገር ግን ስኬታማ የማያደርግህን ተግባር እየፈጸምክ ህይወት ወደፊት ፈቀቅትን ዘንድ አትመኝ። ውጤታማ የሚያደርግ ስርዓት ዝርጋ። በእርሱም ለመመራት የቻልከውን ሁሉ አድርግ። በበዛው ንጻነትህ ዘው ብለ ወደ ስርዓት ትግባ። ከፍተኛ የበራስ መተማመን ችግር አለብህ? ግዲያውስ ይህን አንድ ህግ ብቻ አክብር። ዛሬ ትናንት ወይም አምና ካቻምና ለራስህ የገባኸውን አበይት ቃል አስታውስ። ምን ያህሉን በተግባር ፈጽመህ ተገኝተሃል? ምን ያህሉን በግማሽ እንኳን አከናውነሃል? ምን ያህሉንስ ሳትፈጽመው ቀርተሃል? በራስ መተማመንህን በዋናነት የሚሸረሽረው ልማድህ ራስህ የገባኸውን ቃል አለማክበር እንደሆነ አስታውስ። ስለዚህ በራስ መተማመንህን ለመገንባት በዋናነት ልታከብረው የሚገባው ህግም ራስህ የገባኸውን ቃል በታማኝነት መፈጸም ይባላል። ውጫዊ ጫናዎች፣ የዝግጅት ማነስ፣ የፍጹምነት እሳቤ፣ ተቀባይነት የማግኘትና የውድቀት ፍራቻ ይኖራል። ነገር ግን በዚህ ሁሉ መሃል አልፎ ለራስ ቃል መታመን አይነተኛው የበራስ መተማመን ችግር መፍትሄ ነው። አዎ ጀግናዬ፣ ትልቁ የህይወትህን ጥራት የሚወስነው ወሳኝ ክህሎት በራስ መተማመን ነው። እጅግ ወሳኙ ወደፊት ሊመራህ የሚችለው የተሻልክና ብርቱ ሰው የሚያደርግህ ነገር ለራስህ የምትሰጠው ቦታ ነው። የዓለም አብዛኛው ህዝብ በራሱ ከመተማመን በላይ በሰዎች ዘንድ ተቀባይነት ለማግኘት በመጣር ተጠምዷል። ለራስ መኖር እስካልጀመርክ፣ ምርጫዎችን እስካላከበርክ፣ ላመንክበት እስከ ጥግ እስካልተጓዝክ፣ ቃልህን ደጋግመህ ማክበር ልማድን እስካልገነባ፣ ለገዛ ህይወትህ ትኩረት እስካልሰጠህና ለአስተሳሰብህ ግድ እስካልሰጠህ ድረስ በፍጹም የበራስ መተማመንህን ክህሎት ልታሻሽል አትችልም። መካከለኝነት ህይወትህን እንዲገነባ ትጠብቅ። ውሃ ቅዳ ውሃ መልስ በሆነ አካሄድ ራስ ላይ ተጨባጭ ለውጥ ልታመጣ አትችልም። አዎ፣ ቢፈትንህም ለራስህ ለመታመን መጣር ይኖርብሃል። ምንም ቢከብድህ ለራስህ ቅድሚያ መስጠት ይኖርብሃል። ምንም ምቾት ባይሰጥህ በየቀኑ ራስ ላይ መስራት ይኖርብሃል። ያለ ህመም የሚገኝ ታላቅነት እንዳለመኖሩ ራስን ካለማስጨከንና ራስ ላይ ካለመጨከን የሚመጣ በራስ መተማመን አይኖርም። የውጫዊውን ከባቢ ለአፍታ ተውት አድርገው። ከሰዎች ወሬ ለጊዜው ጆሮውን መለስ አድርገው። የራስህን ጩኸት አድምጥ። የራስህን የቤት ሥራ አስቀድመ ጨርስ። ለራስህ ስለምትሰጠው ቦታ፣ ለራስህ ስለምትገባው ቃል ተጠንቀቅ። ከገባህ በኋላ ግን ለመፈጸም የምትችለውን ሁሉ አድርግ። መሸም ዘገየም፣ በጥራት ተሰራም አልተሰራም፣ ለራስህ ታመን። ከገዛ ራስህ ወቀሳና ውንጀላ ራስህን አድን። የሚያሸማቅቅህን፣ የሚያስጨንቅህን፣ የሚያሳዝንህን፣ የሚቃወምህን፣ የሚያታግልህን ላንተ ሳይሆን በአንተ ላይ የሚሰራውን፣ የሚወግንልህን ሳይሆን የሚወግንብህን እሱን ስርዓት መሳይ ጨቋኝ አካሄድ ስበረው። የትኛውም ለራስ ያወጣኸውም ይሁን ማኅበረሰቡ አውጥቶ የሰጠ ህግ ሊጠቅምህ እንጂ ሊጎዳህ አይገባም። ልታተርፍበት እንጂ ሊያከስርህ አይገባም። በህግ መኖር፣ በስርዓት መመራት እንደ ደንቡ መራመድ አግባብ ነው። ነገር ግን የበታችነትን የሚያበዛ ከአብሮነት በተሻለ ፍርሃትን የሚጭን ከድንቅነት ባሻገር በተራነት የሚያስር ከይቅርባይነት በተለየ ለበቀል የሚያሰናዳ ከሆነ ለእኛ እየሰራ ሳይሆን በእኛ ላይ እየሰራ ነው። ከዚህ በፊት የነበሩ የተጻፉም ሆነ
ያልተጻፉ ህጎች ሙሉ በሙሉ ጠቃሚና እንከን አልባ ናቸው ማለት አይቻልም። ምክንያቱም አንድም በሰው ስለተጻፉ ሌላም የተደነገጉበትና መተግበር የጀመሩበት ዘመን ከአሁን ጋር ስለሚለያይ፣ ትናንት ነውር የነበረ ተግባር ዛሬ አግባብ ሆኖ ሊገኝ ይችላል። አዎ ተክነይ፣ የትኛውም ህግ እንዲሰራልህ የማድረጉ ድርሻ ያንተ ነው። ሁን ብሎ አንተን ለመጉዳት፣ ወደኋላ ለማስቀረት፣ በበታችነት ለማሰር፣ በፍርሃት ለማሸማቀቅ የሚወጣ ህግ የለም። ምናልባትም ከተጻፈው በላይ ያልተጻፈውም ማኅበራዊ ደንብ በተቃራኒ እየሰራብህ ሊሆን ይችላል። ተለይቶ መታየት፣ አዲስ ነገር መሞከር፣ የማይቻል የሚመስለውን ሆኖ ማየት፣ ህይወትን ከመታገል በላይ በሙላት መኖር፣ ድፍረትህን መግለጥ፣ አንገትህን ማውጣት፣ ስለ ራስህ በኩራት ማውራት እብድ ወይም አማጺ ሊያስብልህ ይችላል። ቁም ነገሩ ግን ያንተ በአብዛኛው እብድና አማጺ መባል ሳይሆን ለራስህ ጤነኛ፣ ትክክልና ባለራእይ መሆን ነው። መስማት የሚገባህን ብቻ ካልሰማ፣ ማድረግ ያለብህን ብቻ ካላደረግ፣ መቀበል ያለብህን ብቻ በሚዛን ካልተቀበልክ፣ መደበኛው ህይወት ሁሌም ከጎንህ ይኖራል። አብሮህ ይዘልቃል፣ አብሮህ ይጓዛል። አዎ ህጉን ስበረው፣ ለአንተ እንዲሰራልህ፣ እንዲያግዝህ፣ እንዲያበረታህ፣ እንዲያነቃህ አድርግ። ይሉኝታ በትንሹ ጥሩ ሊሆን ይችላል፣ ሲበዛ ግን የውድቀትና የበታችነት መንስኤ ነው። ስለ ራስ የሌለውን ታሪክ ፈጥሮ መተረክ ነውር ሊሆን ይችላል። እውነተኛውን ማንነት በሚገባ መግለጽ ግን ራስን ማወቅ ነው። ቁጭ ብሎ የማኅበረሰቡን ችግር መተንተን እውቀት ሊመስል ይችላል። ችግሩን ለመቅረፍ እርምጃ መጀመር ግን ሊቅነት ነው። በዚህም በዛም እንደ መደበኛው ህግ ቁጥርና አንቀጽ የሌላቸው ህግና ደንቦች በዙሪያችን አሉ። በእድገታችን ውስጥ ተዋህደውናል። በህይወት ውጣ ውረድ ውስጥ አጥረውናል። በመውጣትና መግባት ዓለም ድንበር አበጅተውልናል። ጥቅምና ጉዳታቸው እስካልተለየ ድረስም ሁሌም በምክንያት አልባ ተፈጻሚነታቸው መቀጠላቸው አይቀርም። አዎ ብዙ ኃይልህን የሚያወጡ የሚያበረታቱ፣ ራስህን እንድትሆን የሚደግፉ፣ ለውጥህን የሚያግዙ፣ ከህልም ጎን የሚቆሙ ብዙ መልካም ህጎች አሉ። ስታሸንፍ ትከበራለህ፣ ስታገለግል ትሾማለህ፣ ስትሰጥ ይሰጥሃል፣ ስትበረታ ታበረታለህ፣ ስትኖር ብዙዎችን ታኖራለህ፣ ስታከብር ስትከባበር የጠለቀ ውህደትንና አንድነትን ትፈጥራለህ። ከሚሰሩልህ ህግጋት ውጪ የሚሰሩብህን፣ የሚያሳንሱህን፣ የሚሰብሩህን ህግጋት አስወግድ። የሚሰሩልህን ተጠቅመህ ወደ መዳረሻህ ተጓዝ። የሰው ልጅ ለእናንተ እንደ እግዚአብሔር የምታመልኩት ወይም እንደ ኦክስጅን ያለ እርሱ መኖር የማትችሉት አይደለም። ማንም ሰው ያለ እግዚአብሔር እንጂ ያለ ሰው መኖር ይችላል፣ ኖሮም አሳይቶናል። አንድ ሰው ከሚባለው በላይ ክህደት ቢደርስበት፣ ውስጡ ቢጎዳ፣ ቅስሙ ቢሰበር እንኳን መርሳት የተባለ ጸጋ፣ መተው የተባለ ምርጫ አለው። የማይፈልጋችሁን ሰው በመለማመጥ ዋጋችሁን የምታሳንሱት ለምንድን ነው? ስብራታችሁን ደጋግሞ በማውራት የጎዳችሁን ሰው ኃይል የምትሰጡት ለምንድን ነው? ከፈጣሪያችሁ በላይ ሰውን የምታመልኩት፣ የሕይወታችሁን ህልውና በሰው ላይ የምትጥሉት ለምንድን ነው? ማንም ሰው ምንም ፈልጎ ወደ ሕይወታችሁ ይግባ፣ ምናልባትም ቆይታው የሚፈልገውን እስኪያገኝ ድረስ ሊሆን ይችላል። ከዛም በኋላ ጨርሶ እንደማያውቃችሁ፣ ጭራሽ ምንም ግንኙነት እንዳልነበራችሁ ሊያስመስል ይችላል። እናንተ ግን በተቃራኒው ከእርሱ ጋር የነበራችሁ ግንኙነት በመበላሸቱ ትጎዳላችሁ። ውስጣችሁ ይረበሻል። ያለ እርሱ መኖር እንደማትችሉ ይሰማችኋል። አዎ ያንን ሰው ምንም ያህል ብትወዱት፣ ምንም ያህል በሕይወታችሁ ቦታ ብትሰጡት፣
ምንም ያህል ውስጣችሁን ቢቆጣጠረው ያለርሱ ግን መኖር ትችላላችሁ። ሰውን ሰው ሊያኖረው አይችልም። የሁላችንም የመኖር ዋስትና ፈጣሪያችን እግዚአብሔር ብቻ ነው። መጽሐፍ ቅዱስ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ ሰው ርጉም ይሁን ይላል። የቃሉ ክብደት በሰው ልጅ መታመን ሙሉ ሕይወትን በእርሱ ላይ ማድረግ ምን ያህል አስከፊ ተግባር እንደሆነ ያስረዳል። የሰው ልጅ ደካማ ነውና ራሱም ድጋፍ ይፈልጋል። ለዚህም ነው በወዳቂው የሰው ልጅ መታመን እርግማንን ማስከተሉ። የሰው ልጅ ከበዛው የዋህነቱና ሞኝነቱ የተነሳ ትናንት ከተዋወቀው ሰው ውጪ መኖር እንደማይችል እያሰበ ከፈጣሪውና ዘመኑን በሙሉ አብሮት ከሚኖረው ፈጣሪው ተለይቶ መኖር ስላለመቻሉ አያስብም። አዎ ጀግናዬ፣ መታመኛህን ወቀው፣ እውነተኛ ድጋፍህን ጠንቅቀ ተረዳው። መተኪያ ባለው ደካማ የሰው ልጅ ምክንያት ልብህ አይሰበር። ይልቅ እግዚአብሔር አምላክ አብሮ ስለመሆኑ እርግጠኛ ሁን። የሰው ልጅ በዋናነት ባዶነት የሚሰማው፣ በሰው ፍቅር ውስጥ መደበቅ የሚፈልገው፣ አብዝቶ በጭንቀትና በፍርሃት የሚሰቃየው ከፈጣሪው ሲርቅ ነው። ትተው የሄዱ ሰዎች ሲመለሱ ሕይወት የሚስተካከል ሊመስልህ ይችላል። ያጣኸው ገንዘብና ንብረት ቢተካ የምትረጋጋ ሊመስልህ ይችላል። ነገር ግን የትኛውም ምድራዊ ነገር ፍጹም እርካታን ከልባዊ መረጋጋት ጋር ሊሰጥህ አይችልም። ማንም ኃይልና ብርታቱ ሰው እንደሆነ የሚያምን ከመውደቁ በላይ ዳግም መነሳቱ እጅጉን አዳጋች ይሆንበታል። ማንም ወደ ሕይወትህ ገብቶ ቢወጣ እግዚአብሔር አብሮህ እስካለ ድረስ ምንም እንደማትሆን እመን። የምትታመነው በማግኘት ብቻ ሳይሆን በማጣትም፣ በጤንነት ወቅት ብቻ ሳይሆን በሕመም ሰዓት አብሮህ በሚሆነው ቸር የዘላለም አባትህ እንደሆነ አስተዋውስ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት ላይክ ማድረግ እንዳይረሳ፣ እንዲሁም ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።